Trip though, and Mo Farah's coming down the straightway, and he's going to be attacked by Gebre Meskel, and Mo Farah's got the double. He's the Olympic champion again. Gebre Meskel. Mo Farah በረጅም ርቀት የትራክ ውድድሮች ላይ በነገሰበት በዚያን ጊዜ 5000 ሜትር የተወለደ ሶማሊያዊው እንግሊዛዊ የግል ውድድር በመሰለበት በዚያን ወቅት ኢትዮጵያን አትሌቶች በርቀቱ ድል በራቃቸው በዚያን ዘመን ሞ ፋራህ በ2011 ዲዲጎ ዓለም አትሌቲክስ ሻምፒዮና፣ 2012 ለንደን ኦሎምፒክ፣ በ2013 የሞስኮ ዓለም አትሌቲክስ ሻምፒዮና፣ በ2015 ቤጂንግ ዓለም አትሌቲክስ ሻምፒዮና፣ በ2016 ሪዮ ኦሎምፒክ በአምስት ተከታታይ ትላልቅ የውድድር መድረኮች በ5000 ሜትር የወርቅ ሜዳሊያን ካሸነፈ በኋላም በአገሩና በደጋፊው ፊት ለንደን ላይ ስድስተኛ ወርቅ የግሉ እንደሚሆን ሁሉም ጠብቋል። ያኔ ነበር ያልተጠበቀው ሙክታር ኢድሪስ በዓለም አትሌቲክስ ሻምፒዮና የ5000 ሜትር አሸናፊነትን ወደ ኢትዮጵያ የመለሰው። Inside, he's grimacing. This time, it may not be glory, or will it? He's coming on the inside. Idris is rocking and rolling, and at last, the fabulous Farah is beaten. Idris is the world champion. ሙክታር ከለንደን ዓለም አትሌቲክስ ሻምፒዮና ድሉ በኋላ በተደጋጋሚ ጉዳቶች የቀድሞ ብቃቱ ላይ መሆን አልቻለም። በ2019 ዳይመንድ ሊግ በኦስሎ 11ኛ፣ በሎዛን 18ኛ ደረጃን ይዞ አጠናቋል። በኢትዮጵያ አትሌቲክስ ሻምፒዮና በ10000 ሜትር ተሳትፎ ውድድሩን ሳይጨርስ አቋርጦ ወጥቷል። በ2019 ካደረጋቸው ውድድሮች በ5000 ሜትር የግሉ ምርጥ ሰዓት 13 ደቂቃ 29 ሰከንድ ነበር። ይህም ከአምስት ዓመት በፊት በስቶክሆልም ካስመዘገበው የግል ሰዓቱ 12:54.83 በ35 ሰከንድ ይዘገያል። በለንደን ዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያ አሸናፊ መሆኑ ለዶሃው ዓለም አትሌቲክስ ሻምፒዮና ያለ ሚኒማ እንዲገባ ስላደረገው እንጂ ሙክታር በ5000 ሜትር ያስመዘገበው ሰዓት በኢትዮጵያ በፈጣንነቱ 17ኛ ደረጃ ላይ የሚቀመጥ ነው። በዶሃው የዓለም ሻምፒዮና በማጣሪያው 13:25 በመግባት የዓመቱን ፈጣን ሰዓቱን በአራት ሰከንድ ቢያሻሽልም ለፍጻሜው ከእርሱ ይልቅ የሀገሩ ልጆች ሰለሞን ባረጋና ጥላውን ኃይሌ የተሻለ ግምት ተሰጥቷቸዋል። ኖርዌያውያኑ የኢንግብሪግስተን ወንድማማቾች ጃኮብ ፊሊፕና ሄንሪክም ከሙክታር የተሻለ የማሸነፍ ዕድል አላቸው ሲባል ቆይቷል። ባሳለፋቸው ሁለት አስቸጋሪ ዓመታት ምክንያት ለአሸናፊነት ማንም ያልጠበቀው ሙክታር ከአገሩ ልጆች ጋር ተባብሮ እንደ ለንደኑ ሁሉ ያልተጠበቀ ድል አስመዝግቧል። ለራሱም ለሀገሩም በዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያውን አስገኝቶ struggling, he's tiring, it's Edris now, the 2017 champion, he's going to make it, a double, he's going to do it again, champion in London, champion in Doha, it's an Ethiopian 1-2 as Barega gets it and Ahmed comes through for bronze. በዓለም አትሌቲክስ ሻምፒዮና ታሪክ ኢትዮጵያ ለመጀመሪያ ጊዜ በ5000 ሜትር በተከታታይ የወርቅ ሜዳሊያ ማሸነፍ የቻለች ሲሆን በውድድሩ ታሪክ ካስመዘገበቻቸው ሶስት የወርቅ ሜዳሊያዎች ሁለቱ የተገኙት በሙክታር ኢድሪስ ነው። ሶስተኛው በ2009 በበርሊን ዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያ ያስገኘው ቀነኒሳ በቀለ ነው። በውጤት ከፍታ ስሙን ሰቅሎ ከፊት ከሚመሩት መካከል የነበረው ሙክታር ኢድሪስ በጉዳትና ቋም መውረድ ከሩጫው ሰልፍ ከኋላ መከተልን አዘውትሮ አሁን ወደፊት ተመልሷል። ወደ አሸናፊነት It's Edris now, the 2017 champion. He's going to make it a double. He's going to do it again. Champion in London, champion in Doha. It's an Ethiopian 1-2 as Barega gets it and Ahmed comes through for bronze for Canada. And Inga Britson got tripped though. And Mo Farah's coming down the straightway and he's going to be attacked.